ኢትዮጵያ ሲተዱ ምን አፋጣኝ እርምጃ ተወስዳላችሁ ነው? እዚህ ላይ በተለይ ሶስት መሰረታዊ ችግሮችን አስቻለ። መድረክ ባለው አቅሙ እነዛ ሶስት ነገሮች ለማድረግ የሚንቀሳቀስ ይመስለኛል። አንደኛው የሰከነ ስራ ለማስራት የሚንቀሳቀስ ይመስለኛል። ሁለተኛ ተባብሮ ለመስራት ይንቀሳቀሳል። ሶስተኛ ባቂም ላይ ተመሰረተ ስራ ለመስራት ይንቀሳቀሳል። መቼም ግን እናንተም እስከምታውቁት አባሎቻችን አንዳንድ ቦታ የሚነገረውን ብቻ ሳይሆን በመቶዎች የሚቆጠሩ ወጣቶቻችን ቃልጅ ነው ሽጉጥ ሰርቆ ሳይሆን መቼም ያንን እንደዚህ እያያቸው ሲንቀሳቀሱ በተለያየ ምክንያት እየከሰሳቸው ያዝናል። ቢያንስ ቢያንስ የታሰረውን የታሰረ ትግሉን ይቀጥላል። ስለዚህ ባለነ ግን ሪሳል በአፋጣኝ ቢሮዎችን በፍጥነት የመክፈቱ በአፋጣኝ ስብሰባዎችን መንግስት ፈቀደ ማልፈቀደ የምንችለውን ያክል ስብሰባዎችን ማድረጉ በአፋጣኝ ያሉትን ቀዳዳዎች አባል ድርጅቶችን ጭምር መድረክም ተንቀሳቅሶ ቀዳዳዎችን ይመዝጋል ስራ መስራት አሁንም ቢሆን የሰከነ ስራ አሁንም ቢሆን በትብብር ላይ የተመሰረተ ስራ አሁንም ቢሆን በአቅም ላይ የተመሰረተ ስራ እስካልሰራ ድረስ ዋግዳ ውሃ መልስ ውስጥ እንዳንገባ ባለነ ግን የምንችለውን መሆን እንቅስቃሴ እንቀጥላለን። ቅድም ብያለሁ፣ ፈረንጅም እግዚአብሔርም ራሳቸውን የረዱትን ሰዎች ይረዳሉ። እኛ ግን የራሳችን ቤት ስራ በስራዎቻችን ብለን ያስቀመጥናቸውን በፍጥነት በአፋጣኝ መስራቱ መቀጠል ነው። ሌላ የቤተሰቦቻችን ሰርተን ቅድም እንዳሉ ዲሞክራሲያዊ ኢትዮጵያ የተሰደደው ተመልሶ ዲሞክራሲያዊ ኢትዮጵያ ለእኔ ሳይሆን ማለት ለእኔ እንደዚህ ይመላለሷል እዚህ እዚህ ብሎ ለእኔ ሳይሆን ዲሞክራሲያዊ ኢትዮጵያ ውስጥ ተከባብረ ነፃ ሆነ ነፃ የሆነ ኢትዮጵያ ውስጥ ለመገናኘት ያለ ከኢህአዴግ ጋር በቅርጽ ሳይቀር ለመመሳሰል እየሞከራችሁ እንደሆነ ይታያል። ግንባር ሲሉ ግንባር፣ የኦሮሞ ድርጅት ሲባል የኦሮሞ፣ የትግራይ ሲባል አሬና፣ የዛኛው ሲባል ከዚህ ኦንሊ የተለየ ነገር የተጨመረበት ቢኖር የአንድነት ፓርቲ ነው። ምናልባት አማራዊ ወክል እንደሆነ አላገ። ከዛ በተረፈ ግን እናንተን ልዩ የሚያደርጋችሁ እኛ እምነት እንድንጥልባችሁ የሚያደርገን ከሌሎቹ ተቃዋሚዎች የሚለያችሁ ነገር ምንድን ነው? እንዴት ብለን ነው የምንከተላችሁ ስንል መልስ አልተሰጠም። እንዴ ጠንካራ ነገር ይዛችሁ ለምን አትወጡም? ህዝቡ እንደዛ ሆ ብሎ የመረጣችሁ ጉዲና መቼም ያስታውሳሉ። የምዕራብ ሸዋ ህዝብ ከነመኪናው ነበር የተሸከመው 2005 ላይ ያጎር ፌዴራልና 2010 ላይ ለፓርላማ መግባት እንኳን ያቃተው የማን ችግር ነው? እንትኑ ምህዳሩ የፖለቲካ ምህዳሩ ስለጠበበ ብቻ ነው ወይስ ወደ ራሳችን ማየት ስላለብን ነው? የመጨረሻ ጥያቄ፣ ዛሬ አቶ ስዬ ንግግር ሲያደርጉ የደነቀኝ ነገር የገረመኝ ነገር ድሮ ከምናገሩት የተለየ መሆኑ ነው። ዛሬ ትልቅ ስቴትስ ማን ሆነው የተናገሩት? ረጋ በሉ ሀዘኑ የጋራችን ነው። ሰላም ሀገራችን ሀያአንድ ዓመት የዘለቀ ሰላም ሰላም እንደዚህ ነው። እርስዎ የእርስዎ ቤተሰብ ሰላም ነበረው ሀያአንድ ዓመት ሌላው ይቀር። ሰላም ማጣት ማለት ጦርነት ብቻ ነው? የኢትዮ ኤርትራ ጦርነት 70,000 የኢትዮጵያ ህዝብ ህይወት ያለቀበት ሰላም ነበር ማለት ነው? ሱዛን ራይስን ለምን ተቻችሁ አሉ ዛሬ የሰጠው ሰደበችን እሷ እና የሚወራው ነገር የሚባለው ነገር እውነት ነው? እርስዎ የመጡት ለስልጣን ሊዘጋጁ ነው? ከስቴት ዲፓርትመንት ጋር
ጥሩ ግንኙነት ፈጥረው ሊሄዱ ነው? ከፍተኛ የህብረተሰብ መመሰቃቀል ይፈጥራል። ከፍተኛ የሀብትና የእድል መጥፋት ይመጣል። ስለዚህ ሀገራችን ኢትዮጵያ በደርግ ጊዜ ለ17 ዓመት በከፍተኛ ጦርነት ውስጥ ቆይታለች። እርስ በርሳችን ስንቆራረጥ ቆይተናል። ይሄ ከፍተኛ ማህበራዊ፣ ፖለቲካዊ እና ኢኮኖሚያዊ መመሰቃቀል ፈጥሯል። ለእኔ አስከፊ ጦርነት ማለት ይሄ። ከዛ ወዲህ ባሉት ጊዜዎች የስ ሰው ሞቷል፣ ሰው መከራ ችግር አይቷል፣ አገር ለቀዋል፣ ተበትኗል። በመሀልም የኢትዮ ኤርትራ ጦርነት ነበር። በዚህ ዋጋ ተከፍሏል። በዚህ ፈተና አጋጥሞናል። ብዙ ወገኖቻችን መስዋዕት ከፍለዋል። ግን በአጠቃላይ የኢህአዴግ የ21 ዓመት አገዛዝ ግን አፈናው፣ ዴሞክራሲያዊ ስርዓት ያለመኖር እንዳለ ሆኖ ይሄ ያስከትለው ጉዳት እንዳለ ሆኖ እኔ ሰላም የምለው ሰላም ያልኩት ይህን ሰዎች አልሞትም። በምርጫ 97 ብዙ ሰው አልተገደለም፣ አልተንከራተተም ማለት አይደለም። ግን ይሄ እፎይታ ፈጥሮለታል። ከዛ በፊት ከነበረው ሁኔታ አኳያ እፎይታ ፈጥሯል። የኢትዮጵያ ሕዝብ በዚህ ወቅት ይብዛም ይነስ መረጋጋት አግኝተዋል፣ ሀብት አፍርተዋል። ሞቱም የሞት ትንሽ የለም። በዚህ ወቅትም የሞቱ ወገኖቻችን እንዳሉ የእነሱን ዋጋ የእነሱን ህይወት ማጥፋት ማሳነስ ያገ ስለ ጦርነት እና ስለ ሰላም ነው የተነገረው ያሉት አሉ። ይሄ ነው። ሁለተኛ እኔ ስለ በብስለት የተመሰረተ የዲፕሎማሲ ጨዋታ የፖለቲካ ጨዋታ እየተናገርከሉ እና ግባችን እንድናሳካ ድጋፍ እንድናገኝ እንደ ኢትዮጵያውያን ዲፕሎማሲያችን፣ ህዝባዊ ዲፕሎማሲያችን እንዴት እናካሄደው የሚለው እኔ የታዘብኩትን ነው የገለጽኩት። በጎውንም ድክመት ያለውን ፖለቲካ ምን ሊመስል እንደሚችል በምሳሌ ነው መግለጽ የፈለኩት። ወይዘሮ ሱዛን ራይስ አቶ መለስን ሰማይ ያልሰቀሉ ማለት ወይዘሮ ሰብ ክበዋለች፣ ብዙዎቹም ክበውታል። ግን በዛ ውስጥ በዚህ ንግግር ውስጥ ማተኮር ያለብን እንደ ፖለቲከኞች የቱ ጋር ነው? አሁንም ይህን ልብ ማለት ይኖርብናል ነው ያልፈል። ከስህተቶቻችን እንማር። ከጥሩ ዲፕሎማሲ ከደካማ ዲፕሎማሲ መማር አለብን። በሀገር ውስጥ ከበሳል የትግል አመራርና ከሰንካላ የፖለቲካ የትግል አመራር መማር አለብን። ምርጫ 97 ለምን እንደዛ ሆነ የሚለው ጥያቄ የነበሩት ይናገሩ። የእኔ አስተያየት ግን በመጽሐፍ ያስቀምጫዋሉ። ኢህአዴግ ማን መሆኑ እያወቅ በሚገኘው በተገኘው ጠባብ ድል ልናገኝና ልናስጠብቅ የምንችለውን ድል ማስጠበቅ አለን። ሁሉ ጊዜ ጨዋታ ድንበር አለ። የፖለቲካ ብልሃት ቁም ነገር ደግሞ ድንበሩ በአይን አይታይም፣ የጨዋታውን ድንበር መለየት ነው። ስለቱ የት ላይ ብሎ መለየት ነው። ዚስ ኢዝ አፕ እስከድንበሩ ትጫወታለህ። እዛ ታቆማለህ። እዛ ታቆምና እዛ ላይ ሆነህ ደግሞ ለሚቀጥለው ትዘጋጃለህ። በአፋኝ አገዛዝ እንደዛ ሆነ መሄድ ያለብን የሚል እምነት አለ። ስለ የአሜሪካ ሹመት እኔ ይህን ለማምጣት እናንተ ጋር ማምጣት አያስፈልግም። ጉዳዬ ከአሜሪካ መንግስት ፍቅር መሸመት ቢሆን
ይሄን ወደ እናንተ ማምጣት ያስፈልግ መንገዱ ሌላ ነው። እኔ መጣሁት ለኢትዮጵያ ይጠቅማል ለትግላችን ይጠቅማል ይጠቅማል ያሉትን ከእናንተ ለመጋራት ይሄ ፖለቲካ አጥፊ ፖለቲካ ካራክተር አሳሲኔሽን ይባላል። ዘለፋ የሰውን ስብና መጠየቅ ይባላል። ጸያፍ ጸያፍ ተከባብሮ መሄድ ነው የሚጠቅመው። በዚህ እንዲህ ከተባለ መንገዱ የይቅርታ፣ የመመካከር፣ የፍቅርና የአንድነት መንገድ ብቻ ነው። የኢህአዴግ ደጋፊ፣ የተቃዋሚ ፓርቲ ደጋፊ፣ የዚህና የዚያ ብሔር ተወላጅ ወይም የዚህና የዚያ ሃይማኖት ተከታይ ሳንባባል ሁላችንም ለሁላችንና ለሀገራችን ድል በጋራ መስራትን ስንቀበል ይመሰረታል። አስለቃሽ ባይኖር ኖሮ እንባ ጠባቂ አይመጣም። የሚያስለቅስ ሰው አለ ማለት ነው እንባ ጠባቂው ለመስጠት። ማነውና ነው ወደ ሆምለስነት ያወጣው? አሁን ደግሞ በሆምለስነት ወደ ቄዳ ወደ ቤት ይገባል ማለት ነው። እኔ ወደ ጥያቄ ለመግባት ለምፈልገው ክቡር አቶ ሲዬ አብርሃን ነው የምጠይቀው። ስለ ዲፕሎማሲ አምስት ነጥቦችን በምዘረዝሩልን ጊዜ ስለ ዲፕሎማሲ ነግረውናል። አዎ ዲፕሎማሲው የውጭ ነው፣ የአገር ውስጥ ነው። ዲፕሎማሲ በመንግስት ደረጃ የምደረግ ከሆነ መሳሪያ መኖር አለበት፣ የሀይል ግፊት መኖር አለበት። ዲፕሎማሲና ጦርነት የምገፋ ነገር ከሌለ ድርድር ተቀባይነት ላይኖር ይችላል። እና አንድ የሚያስፈራራ ወይም ደግሞ መንግስት ኦኬ ብሎ በአሁኑ ጊዜ የምቀበላቸው ኃይል አላቸው ወይ ለዲፕሎማሲው ተቀባይነት እንድኖራቸው? በሁለተኛ ደረጃ አሁን ወንድሜ ዶክተር ገልጸውታል፣ ሰላም በኢትዮጵያ ነበረ ተባለ። ሰላም የነበረው በኢትዮጵያ ሰላም ብኖር ኖሮ ሪፊውጂ ባልሆን ነበረ። ሰላም ብኖር ኖሮ የሰው ልጆች ባልሞቱና ባልተመቱ ነበር። ቅድም ለታችን እንደገለጻችሁ የሁለት ወንዶች ልጆች እናት በአንድ ጊዜ ተገደሉብን። እንዲህ አይናችን እያየ በእኛ ከተማ ውስጥ እናታቸው ስንት ተደብቀው ልተርፉ እናታቸው አባታቸው ቤት በጥይት የተፈጁ ልጆች ነበሩ፣ ያለቁ ልጆች ነበሩ። ሰላም አልነበረ እና እንደገና ደግሞ ከ50 ሺህ የሚበልጡ ህዝቦች በእስር ቤት ውስጥ ተሰማቀቁ ነበረ። ሰላም ነበረ? ጋዜጠኞች ይማቀቃሉ፣ የምናገር ሰው ሁሉ ይማቀቃል። ሀገር ዲሞክራሲ፣ ሰላም፣ ሁሉ ነገር አለ ለማለት ያስችላል ወይ ይህንን ሀገር? እና እንድመልሱልኝ ነው። አመሰግናለሁ። ኢትዮጵያ ስትሄዱ ምን አፋጣኝ እርምጃ ትወስዳላችሁ ነው? እዚህ ላይ በተለይ ሶስት መሰረታዊ ችግሮችን አንስቻለሁ። መድረክ ባለው አቅሙ እነዛ ሶስት ነገሮች ለማድረግ የሚንቀሳቀስ ይመስለኛል። አንደኛው የሰከነ ስራ ለመስራት የሚንቀሳቀስ ይመስለኛል። ሁለተኛ ተባብሮ ለመስራት ይንቀሳቀሳል። ሶስተኛ በአቅም ላይ የተመሰረተ ስራ ለመስራት ይንቀሳቀሳል። መቼም ግን እናንተ እስከምታውቁት አባሎቻችን አንዳንድ ቦታ የሚነገረውን ብቻ ሳይሆን በመቶዎች የሚቆጠሩ ወጣቶቻችን ቃልጅ ነው ያሉ ሽጉጥ ሰርቆ ሳይሆን መቼም ያህል እንደዚህ እያያቸው ሲንቀሳቀሱ በተለያየ ምክንያት እየከሰሳቸው ያስላል። ቢያንስ የታሰረውን የታሰረ
ትግሉን ቀጥላል። ስለዚህ ባለ ነገር በሪሳይ ባፋታይ በቢሮች በፍጥነት ይመጣጡ ባፋታይ ስብሰባዎችን መንግስት ፈቀደ ማልፈቀደ የምንችለው ያክል ስብሰባዎችን ማድረጉ ባፋታይ ያሉት ቀዳዳዎች ድርጅቱ ያሉ አባል ድርጅቶችን ጭምር መድረክም ተንቀሳቅሶ ቀዳዳዎችን ይመዝጋል ስራ መስራት አሁንም ቢሆን የሰከነ ስራ አሁንም ቢሆን በትብብር ላይ የተመሰረተ ስራ አሁንም ቢሆን በአቅም ላይ የተመሰረተ ስራ እስካልሰራ ድረስ ዋግና ውሃ መልስ ውስጥ እንዳንገባ ባለነ ግን የምንችለውን መሆን እንቅስቃሴ እንቀጥላለን። ቅድም ብያለሁ፣ ፈረንጅም እግዚአብሔርም ራሳቸውን የነዱትን ሰዎች ይረዳሉ። እኛ ግን የራሳችን ቤት ስራ በስራዎቻችን ብለን ያስቀመጥናቸውን በፍጥነት በአፋጣኝ መስራቱ መቀጠል ነው። ሌላ የቤተሰቦቻችን ሰርተን ሞቱም የሞት ትንሽ ነው። በዚህ ወቅትም የሞቱ ወገኖቻችን እንዳሉ የእነሱን ዋጋ የእነሱን ህይወት ማጥፋት ማሳነስ ያገ ስለ ጦርነት እና ስለ ሰላም ነው የተነገረው ያሉት አሉ። ይሄ ነው። ሁለተኛ እኔ ስለ በብስለት የተመሰረተ የዲፕሎማሲ ጨዋታ የፖለቲካ ጨዋታ እየተናገርኩ እና ግባችን እንድናሳካ ድጋፍ እንድናገኝ እንደ ኢትዮጵያውያን ዲፕሎማሲያችን ህዝባዊ ዲፕሎማሲያችን እንዴት እናካሄደው የሚለው እኔ የታዘብኩትን ነው የገለጽኩት። በጎውንም ድክመት ያለውንም ፖለቲካ ምን ሊመስል እንደሚችል በምሳሌ ነው መግለጽ የፈለኩት። ወይዘሮ ሱዛን ራይስ አቶ መለስን ሰማይ ያልሰቀሉ ማለት ወይዘሮ ሰም ክበዋለች፣ ብዙዎቹም ክበውታል። ግን በዛ ውስጥ በዚህ ንግግር ውስጥ ማተኮር ያለብን እንደ ፖለቲከኞች የቱ ጋር ነው? አሁንም ይህን ልብ ማለት ይኖርብናል ነው ያልፈል። ከስህተቶቻችን እንማር፣ ከጥሩ ዲፕሎማሲ ከደካማ ዲፕሎማሲ መማር አለብን። በሀገር ውስጥ ከበሳል የትግል አመራርና ከሰንካላ የፖለቲካ የትግል አመራር መማር አለ። ምርጫ 97 ለምን እንደዛ ሆነ የሚለው ጥያቄ የነበሩት ይናገሩ። የኔ አስተያየት ግን በመጽሐፍ ያስቀምጫዋል። ኢህአዴግ ማን መሆኑ እያወቅ በሚገኘው በተገኘው ጠባብ እድል ልናገኝና ልናስጠብቅ የምንችለውን ድል ማስጠበቅ አለ። ሁሉ ጊዜ ጨዋታ ቅድም እንዳለ ዲሞክራሲያዊ ኢትዮጵያ የተሰደደው ተመልሶ ዲሞክራሲያዊ ኢትዮጵያ ለእኔ ሳይሆን ማለት ለእኔ እንደዚህ ምናለሷል እዚህ ከዚህ ክልሎች ዘር ለእኔ እንዲህ ሳይሆን ዲሞክራሲያዊ ኢትዮጵያ ውስጥ ተከባብረ ነፃ ሆነ ነፃ የሆነ ኢትዮጵያ ውስጥ ለመገናኘት ያለ ከኢህአዴግ ጋር በቅርጽ ሳይቀር ለመመሳሰል እየሞከራችሁ እንደሆነ ይታያል። ግንባር ሲሉ ግንባር፣ የኦሮሞ ድርጅት ሲባል የኦሮሞ፣ የትግራይ ሲባል አሬና፣ የዛኛው ሲባል በዚህ ኦንሊ የተለየ ነገር የተጨመረበት ቢኖር የአንድነት ፓርቲ ነው። ምናልባት አማራዊ ወክል እንደሆነ አላቅ። ከዛ በተረፈ ግን እናንተን ልዩ የሚያደርጋችሁ እኛ እምነት እንድንጥልባችሁ የሚያደርገን ከሌሎቹ ተቃዋሚዎች የሚለያችሁ ነገር ምንድን ነው? እንዴት ብለን ነው የምንከተላችሁ ስንል መልስ አልተሰጠም። እንዴ ጠንካራ ነገር ይዛችሁ ለምን አትወጡም? ህዝቡ እንደዛ ሆ ብሎ የመረጣችሁ ጉዲና መቼም ያስታውሳሉ። የምዕራብ ሸዋ ህዝብ ከነመኪናው ነበር የተሸከመው 2005 ላይ ያቦር ፌዴራልና 2010 ላይ ለፓርላማ መግባት እንኳን ያቃተው የማን ችግር ነው?
እንትሉ ምንዳሩ የፖለቲካ ምንዳሩ ስለተጠበበ ብቻ ነው ወይስ ወደ ራሳችን ማየት ስላለብን ነው? የመጨረሻ ጥያቄ ዛሬ አቶ ስዬ ንግግር ሲያደርጉ የደነቀኝ ነገር የገረመኝ ነገር ድሮ ከምናገሩት የተለየ መሆኑ ነው። ዛሬ ትልቅ ስቴትስ ማን ሆነው ነው የተናገሩት? ረጋ በሉ ሀዘኑ የጋራችን ነው። ሰላም ነበረ ሀገራችን ሀያአንድ ዓመት የዘለቀ ሰላም ሰላም እንደዚህ ነው። እርስዎ የእርስዎ ቤተሰብ ሰላም ነበረው ሀያአንድ ዓመት ሌላው ይቀር ጦርነት ብቻ ነው የኢትዮ ኤርትራ ጦርነት 70000 የኢትዮጵያ ህዝብ ህይወት ያለቀበት ሰላም የፖለቲካ ብልሃት ቁም ነገር ደግሞ ድንበሩ በአይን አይታይ የጨዋታውን ድንበር መለየት ስለቱ የት ላይ ነው ብሎ መለየት this is after እስከ ድንበሩ ትጫወታለህ እዛ ታቆማለህ እዛ ታቆምና እዛ ላይ ሆነህ ደግሞ ለሚቀጥለው ትዘጋጃለህ። በአፋኝ አገዛዝ እንደዛ ነው መሄድ ያለብን የሚል እምነት አለ። ስለ የአሜሪካ ሹመት እኔ ይህን ለማምጣት እናንተ ጋር ማምጣት አያስፈልግም። ጉዳዬ ከአሜሪካ መንግስት ፍቅር መሸመት ቢሆን ይሄን ወደ እናንተ ማምጣት አያስፈልግም። መንገዱ ሌላ ነው። እኔ የመጣሁት ለኢትዮጵያ ይጠቅማል፣ ለትግላችን ይጠቅማል ይጠቅማል ያሉትን ከእናንተ ለማጋራት ነው። ይሄ ፖለቲካ አጥፊ ፖለቲካ ካራክተር አሳሲኔሽን ይባላል። ዘለፋ የሰውን ስብዕና መጠየቅ ይባላል። ጸያፍ ተከባብሮ መሄድ ነው የሚጠቅመው። በዚህ እንዲህ ከተባለ መንገዱ የይቅርታ የመመካከር የፍቅርና የአንድነት መንገድ ብቻ ነው። የኢህአዴግ ደጋፊ፣ የተቃዋሚ ፓርቲ ደጋፊ፣ የዚህና የዚያ ብሔር ተወላጅ ወይም የዚህና የዚያ ሃይማኖት ተከታይ ሳንባባል ሁላችንም ለሁላችንና ለሀገራችን ድል በጋራ መስራትን ስንቀበል ሱዛን ራይስን ለምን ተቻችሁ አሉ ዛሬ ያሳቸው ሰደበችን እሷ እና የሚወራው ነገር የሚባለው ነገር እውነት ነው? እርስዎ የመጡት ለስልጣን ሊዘጋጁ ነው? ከስቴት ዲፓርትመንት ጋር ጥሩ ግንኙነት ፈጥረው ሊሄዱ ነው? ከፍተኛ የህብረተሰብ መመሰቃቀል ይፈጥራል። ከፍተኛ የሀብትና የእድል መጥፋት ይመጣል። ስለዚህ ሀገራችን ኢትዮጵያ በደርግ ጊዜ ለ17 ዓመት በከፍተኛ ጦርነት ውስጥ ቆይታለች። እርስ በርሳችን ስንቆራረፍ ቆይተናል። ይሄ ከፍተኛ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ መመሰቃቀል ፈጥሯል። ለእኔ አስከፊ ጦርነት ማለት ይሄ ነው። ከዛ ወዲህ ባሉት ጊዜዎች የስ ሰው ሞቷል፣ ሰው መከራ ችግር አይቷል፣ ሀገር ለቀዋል፣ ተበትኗል። በመሀልም የኢትዮ ኤርትራ ጦርነት ነበር። በዚህ ዋጋ ተከፍሏል፣ በዚህ ፈተና አጋጥሞናል፣ ብዙ ወገኖቻችን መስዋዕት ከፍለዋል። ግን በአጠቃላይ የኢህአዴግ የ21 ዓመት አገዛዝ ግን አፈናው ዴሞክራሲያዊ ስርዓት ያለመኖር እንዳለ ሆኖ ይሄ ያስከትለው ጉዳት እንዳለ ሆኖ እኔ ሰላም የምለው ሰላም ያልኩት ይህን ሰዎች አልሞትም፣ በምርጫ 97 ብዙ ሰው አልተገደለም አልተንከራተተም ማለት አይደለም።
ከነበረው ሁኔታ አቋያ ፍቆይታ ፈጥሯል የኢትዮጵያ ህዝብ በዚህ ወቅት ይብዛሚነስ መረጋጋት ተገኝቷል ሀብታ ፈጥቷል ፈረንጅም እግዚአብሔርም ራሳቸውን ያሉትን ሰዎች ይረዳሉ እኛ ግን የራሳችን ቤት ስራ በስራዎቻችን ብለን ያስቀመጥናቸውን በፍጥነት በአፋጣኝ መስራቱ መቀጠል ነው ሌላይ መድረክ ባለወቅሙ እንደዛ ሶስት ነገሮች ለማድረግ የሚንቀሳቀስ ይመስለኛል። አንደኛው የሰከነ ስራ ለማስራት የሚንቀሳቀስ ይመስለኛል። ሁለተኛ ተባብሮ ለመስራት ይንቀሳቀሳል። ቢያንስ ቢያንስ የታሰረውን የታሰረ ትግሉን ይቀጥላል። ስለዚህ ባለ ነገር ሪሳይክል በአፋጣኝ በቢሮዎችን በፍጥነት መክፈቱ በአፋጣኝ ስብሰባዎችን መንግስት ፈቀደ ማልፈቀደ የምንችለውን ያክል ስብሰባዎችን ማድረጉ በአፋጣኝ ያሉትን ቀዳዳዎች አባል ድርጅቶችን ጭምር መድረክም ተንቀሳቅሶ ቀዳዳዎችን የመዝጋት ስራ መስራት አሁንም ቢሆን የሰከነ ስራ አሁንም ቢሆን በትብብር ላይ የተመሰረተ ስራ አሁንም ቢሆን በአቅም ላይ የተመሰረተ ስራ እስካልሰራ ድረስ ዋግና ውሃ መልስ ውስጥ እንዳንገባ ባለነ ግን የምንችለውን መሆን እንቅስቃሴ እንቀጥላለን። ቅድም ብያለሁ